እውነት ነው ስለመጣችሁ በጣም እናመሰግናለን ዛሬ እንግዲህ ከኛ ጋር እስከ 10 ሰዓት በሚኖርን ቆይታ እደም አግዜ እንደምናሳልፍ ተስፋ እናደርጋለን ሰላም ላክ መንበርን አልማዝ አንበርብር ስለመጣችሁ ከልብ እናመሰግናለን እንግዲህ ህብስት አለ ቁረስልንና በኢትዮጵያዊ ባህል መሰረት እንግዳ ነው የሚቆርሰው እንግዳ ነው የሚቆርሰው ስለዚህ እሺ ጫታችን የሚቀጥላል ህብስቱን ከተቆርሰ እየበላን እየጠጣን አዎ አዎ ጥሩ ቆይ ይኖረናል እናመሰግናለን በጣም እባክህ አረፍ በልልን አዎ እንግዲህ ጀምረናል ቆይታችንን ምናልባት ያሳለፍነው እንግዲህ በዓላት ነበሩና እንኳን አደረሳችሁ እንዴት አለፈ በዓል እንኳን አወራ አደረሰን ያው ወርቅ ነው የኛ መቸስ በጣም ደስ ይላል የኛ ባህል ሁሌም ባህል ነው ግን አሁን ደግሞ ለየት ያረጋዋል ሁሉ ህፃን የለ አሚስቱ ጋር ከልጆቹ ጋር ሰው ሲመጣ ሲገባ ደስ ሲል እንኳን አደረሳችሁ ይያልክ ስትቀበል በጣም እርካታለሁ ለኛ በተለይ ደግሞ የናንተ ሞያ እንደዚህ አይነት አሁን ያሳለፍነው ገና ነበር ከዛ በኋላ ጥምቀትና ክብረናል ቃና ዘገሊላም ትላንት ነበር ዛሬም በዓል ነው ወደፊትም ይቀጥላል በተለይ ጥር ወር ደግሞ የበዓል ወቅት ነውና እንደዚህ አይነት ሞያዎችን ለማድመቅ ደግሞ አዝማሪዎች በእንደዚህ አይነት ወቅት ላይ በጣም በዓላችንን በዓልም ያስመስሉልን ከዳቦ ከመግቡ ከመጠጡ ቀጥሎ ደግሞ የምናስበው የሙዚቃ ነው ስለዚህ ከእናንተ ሙያ በደመቀ ሁኔታ ከበዓላት ጋር የተሳሰረ ነው በዚህ መልኩ እንዴት አሳለፋችሁት ምን ይመስል ነበር ደስ ይላል ሳታቆ ነው ሰዓቱም ይሄደው ሰውም ሰዓት የማይጠይቅህም አንተ ከተመቸው ልጆቹ ሁሉ እኮ እናስተኛለን ይገርም ልጆቹ እንዳቀፋቸው ሲተኙ ልጆቹን እናስተኛለን እነሱ መጮህ ስለሚፈልጉ ማለት ነው አንዳንዶችም መስራቴን ትቼ ራሱ ልጅ አቅፋለሁ ይገርመ እና ደስ ይላል በቃ አሁን ጊዜው ድሮ አሁን ባለ የኮሮና ሰዓት ባለበት ሰዓት እኮ እንትን የለም እንደዚህ በአስባልት ምራሱ የባህል ልብስ ለብሶም ይሄድም የለም አሁን እኮ አንድ አይነት ማች የሚያርግ ልብስ ነው የሚሄድ ራሱ እርካቶ ራሱ ይጥላል ምን ብዬ ልንገር እኛ ራሱ በቃ ስራው ሁሉ እስከሚያስጠላን ድረስ ደርሰን ነበር አሁን ግን ምንም ወደር የለውም በቃ ወደር የለውም በጣም ደስ ይላል ቀጥሉበት እንደናለን እንደኛ ልበስልን አዎ ዛሬ እንደኛ ልበስልን አዎ በዓል ነውና ሰላም ላካንተስ እንዴት አለፈ በተለይም ከስራ ጋር ተያይዞ ገጠመኞችም ሊኖራቸው ይችላል እሱ ወደ ኋላ እናወራለን እንደወጣቀለ በዓል እንዴት አለፈ እንዴት አየኸው አንተ የዘንድሮ የጥምቀት በዓል በዓል ዘንድሮ በጣም አሪፍ ነው ያው ከብከበናል እኛም ጊዮርጊስ ሚካኤል ይሄርነ ከብከበን ነበር አሚገርም ባል ነው ያሳለፍነው ስራ ቦታም እንደዚህ አሪፍ ነው ደስ ይላል በቃ አሚገርም ባል ነው የዘንድሮ ለየት ያለ ነው ለኔ ደስ ይላል ሞባይል ነው ወቅ አርጎ አስጀመረና ወጉ ትንሽ ቀዝቀዝ አለ ቀዝቀዝ እስኪ ሞቅ አርገን እንደገና በዘተናል እንበላለን ስጋ እንጠጣለን ጠጅ እሚያገራችን ሰላም ተሆን እንጂ እሚያገራችን ሰላም ተሆን እንጂ ምን በላ ብሎን ሆዴ ይጨነቃል ምን ጠጣ ብሎ ሆዴ ይጨነቃል ምን በላ ብሎን ሆዴ ይጨነቃል ከአዲሱን አውደ አመት ያደረሰን ያውቃል እንዲ እንዳላችሁ ከርሙ የዛሬ አመት በቸር ያረሰን ለማዳውዬ ለሻለማ
አቀማመጣችሁ ፈርማችሁ አንድ ነው እንዲ እንዳላችሁ በለያችሁ ምን ነው ታሽን ባሸተው ወተቶ ተታለ ይቀጥላል።